እናመሰግናለን ግሩም ነበር ራሄል ተሪሳ በኤልኤም አንድ ተወክላ የዛሬውን ውድድር አንድ ብላ ጀምራልናለች በርግጥ በተፈጥሮ በወልስም ይጣራል በቁም ነገር መድረክ ሰው ከሰው ይለያል ይንን የመሰለ ግሩም ስራ ለጋሽ ጥላውን ገሰሰ የሰጡት ሻለቃ ክፍሌ አቦቸር ናቸው ይግጥም በትክክል እሳቸውን የሚገልጻቸው ነው የሚመስለው የዚያድ ባሬጦር የኢትዮጵያን ድንበር አልፎ ገብቶ ኢትዮጵያን በወረረ ሰዓት ዳር ድንበር ድረስ ሄደው በጥይት ተመተው የቆሰሉ ጀግና ኢትዮጵያዊ ነበሩ በጣም በርካታ ሀገራዊ ግጥሞች አሏቸው በጣም ለበርካታ ድምጻያንም ሰጥተዋል በዚሁ በጦርነቱ ወቅት የክብር ዶክተር አርቲስት ጥላውን ገሰሰ ያነባ የሚያዘመው በኢትዮጵያ ቴሌቪዥን ለብዙ ጊዜ ሲተላለፍ የምናቀው ነጻነት የተሰኘው ምስራ የዛቸው የሻለቃ ክፍሌ አቦቸር ነው ይንግሩም ስራ ይዘች ስለመጣሽ እኛም ከልብና መሰግናለን ወደ ዳኞች ራሄል እንዴት ነሽ በጣም ቆንጆ ምርጫ ነው በጣም ቆንጆ ፐርፎርማንስ በጣም በጣም ግሩም ፐርፎርማንስ ነው አንቺ የወንዶችን ዘፈን ወደ ሴት ቨርዥን የማምጣት ነገር በጣም ተከነችበታል በጣም ጥሩ ነው ለነግርሽ ከምችለው በላይ በጣም ጥሩ ነው ይሄ መሰረታዊ ነገሮች ጋር አንቺ ጋር ምናወራው ነገር የለም ይሄ ዘፈን ሬንጁ በጣም ሰፊ ነው ከታች እስከ ላይ ድረስ የሚሄደው ነገር በጣም ሰፊ ነው ስለዚህ ኪዩን ወይ የምትዘፍኝበትን ሜጀር ለመምረጥ በጣም ወሰን ነበረብሽ ከዛ ደግሞ ብዙ ጊዜ ከጮሃቹ እንዳትዘፍኑ በጣም እንናገራለንና እሱ ነገር ቶታሊ ጠፍቷል አሁን የመረጥሽው ሜጀር ራሱ በጣም ፐርፌክት ነው በቃ ከስር አልተቸገርሽም አልያዘሽም ከላይም እንደዚሁ እንደዚህ ነው መሆን ያለበት ስለዚህ ሚሰማሽም ሰው በጣም ዘና ብሎ ሙዚቃውን በጣም ኤንጆይ ያደረገው እንዲሰማ እድል ይሰጣል አንቺም ሳትጨነቂ ነው የምትዘፍኙ ለኪ አሁን አይነት መረጣ ሲሆን ዳይናሚክስ ላይ ያደረግሽው ነገር በጣም ጥሩ ነው በቃ ሶፍት መሆን ያለበት ቦታ ወይም በቀስታ መዘፈን ያለበት ቦታ ከዛ መካከለኛ ጉልበት ይሰጠሽ እስከ መጨረሻው ድረስ ማይክ አጠቃቀምሽ በጣም ኤክሰለንት ነበር በጣም ብዙ ነገሩ ጉልበትሽን ማኔጅ ያደረክሽን ባንቺ በጣም ጉልበተኛ ድምጽ አይነሽ እንደምናቀው አሁን በደም ስለምናውቅ ማለት ነውና ማኔጅ ያደረክሽበት መንገድ በጣም በጣም ኤክሰለንት ነው ከሁሉም በላይ ግን እኔ ሁሉ ጊዜ ደስ የሚለኝ አንቺ ጋር ሙዚካል ኔቸርሽ ሙዚካሊ በጣም በቃ የተሰጠሽ ነሽ ሙዚካል ኔቸርሽ በጣም ደስ ነው ፍሬዝ አደረክሽ ብዙ ጊዜ አንድ ዜማ ሀረክ ተጀምሮ እስከሚያልቅ የምትጄጅበት ልኬትና ትሪት መታረግበት ራሱ አንዱን የዜማ ሀረግና የሱ ሁሉ ድምር ውጤት ደግሞ ሙሉ ሙዚቃ ላይ ያለው ፐርፎርማንስ በጣም በጣም ግሩም ነው በዚህ ሆያጄ ለነግርሽ መፈልገው ነገር የወንድ ዘፈን ስትዘፍኚ ወይ ወንዶች ዘፈን ስትዘፈን ስትዘፍኚ ምንም ኢሚቴት የማድረግ እድል የለሽም በቃ በራስሽ ድምጽ ነው መዘፈኝ አይደለም በቃ ልክ እንደዚህ ማለት ነው ሶ የሴቶችንም ዘፈን ስትዘፍኚ እንደዚህ ሙሉ ለሙሉ ወደ ራስሽ ወስደሽ መስፈን ይኖርብሻል ትንሽ የሴቶች ዘፈን ስትዘፍኚ የምትወሰጃቸው ነገሮች ስላሉ ከዚህ ፐርፎርማንስ ጋር አይገናኝም ግን እንዲሁ ያስተዋወስኩት ነገር ልንገርሽ ብዬ ነውና በሱ መንገድ ይሁን ድምጽሽ ላይ ትንሽ እንድትሰሪ መፈልገው ነገር አሁን ትንሽ ያለኝ ቅሬታ ምንድነው ደረቅ ማለት ነገር አለውና ትንሽ ወዝ የመስጠት ነገር በቮካል ኤክሰርሳይዝ ወይ በድምጽ ለመምድ የሚመጣ ነገር ስለሆነ ማለት ነውና እሱ ድርቅ እንዳይል ወዛልባ እንዳይሆን ተረርተሽኛል አይደል ማለት ነገር እንደሱ አይነት ነገር ኤክሰርሳይዝ ብታደርጊ በጣም ግሩም ነው እኔ በጣም ደስ ብሎኛል 9950 እሺ ሰላም ላንቺውን ራሄል እንዴት ነሽ በጣም ቆንጆ ግሩም ነው ከአንቺ በፊት ማይክ ወይም ሳውንድ ማኑን በጣም ቆንጆ አድርጎ ማይኩን አጀስት አድርጎታል እንደተሰማኝ
ቆንጆ ሪቨርብ ሁሉ ነገር ከሙዚቃው ጋር ከተተብሎ ሁሉ የሚሰማ ነገር ነው ያለው በጣም ቆንጆ ነው አንቺም ደግሞ በጣም ምትደነቂ ጎበዝ ድምጻዊ ነሽ እንደገባኝ የሙዚቃ ፍርጫ ቡፌ ያለሽ ይመስለኛል ምክንያቱም ከወንዶችም ከፈለሽ ከሴቶችም ስለምትጫወቺ ብዙ የተቸገርሽ አይመስለኝም እና ቆንጆ ነው የጋሽ የጥላውን ስትጫወቺ በጣም ያምርብሻል ስለዚህ ለራስሽ ደግሞ ሁልጊዜ እንዴት አይነት ሙዚቃ መጫወት እንዳለብሽ ወደ ፊውቸር ደግሞ ማሰብ ያስፈልጋል የቱጋ የጉሮሮ ግጭቴ ተጋጭቶ ነው ዛሬ እንደዚህ አይነት ጉብ የሆነ ድምጽ ያወጣሁት የሚለውን መመልከት ቆንጆ ነው ከሁሉ በላይ ያደነኩት ማይክ ማኔጅመንትሽ በጣም አሪፍ ነው ምናልባት ብሩኬ ቀድም ያለሽ በሌላኛው ሳይድ እኔ ደግሞ በሌላኛው ሳይድ ምንድነው ማይክ ስታስጠቂ ደረቅ የማለቱ ነገር እና ስታርቂ ደግሞ ሪቨርቡ ደግሞ እንደገና ይሄ የሳውንድ የመድረክ ቴክኒክ ነውና እሱን ወድጄዋለሁ ሁልጊዜ ሌላ ጊዜ እንደዚህ እንዳልሽ ነበር አሁን ጥሩ አርገሽ ተመረሻል በጣም ቆንጆ ነው የመረጥሽው ኪ እንደተነገረሽ ውብ አርጎታል አንዳንድ ጊዜ ምን መርጠው ኪ የምናስተላልፈውን ሙዚቃ ወይም የዜማ ስሪቱን ራሱ ይለውጥብናልና ለጆሮ ተስማሚ የሚጣፍጥ አርገሽ ነው የመረጥሽው እሱም ቆንጆ ነው አሁንም ስታዜሚ በጣም እንትምትዩ ነገር ቀንሷል ግን ምንድነው አንድ ባር አለ አይደለ ባር ባር ውስጥ ደግሞ ቢት ምን እላቸው አለ አይደለ ልክ አንደኛው ሌባሪ ኦን ወይም ኦፍ ከሆነ ዜማ የሚገባው ቶሎ ወደዛኛው ጋር ስትሄጂ በትክክል መሆን እንክስ ማለት የለበትም ታይት መሆን አለብሽ አንቺ አንዳንድ ጊዜ አዚመሽ በቃ እዛች ጋር ቶሎ ትንፋሽ ስበሽ ልትገቢ ስትትንሽ የሆነች ነገር አለችና ታይት ለማድረግ ሞክሪ በተረፈ በጣም አንበሳ አንበሳ ነሽ ጎበስ 9950 ራሂል እኔ ጋም በጣም ትልቅ አድናቆት ነው ያለው በጣም ጀግና ነሽ በዛ ላይ ደግሞ የተባለው ነገር ከዚህ በፊት ያወራናቸው ነገሮች ሁሉ እያስተካከልሽ እየሰራሽበት እንዳለ በደንብ ያስተውቃል ምርጫው የተጠቀምሽው ኪ ማኔጅ አረክሽበት ከዚህ በፊት በጣም ምንልሽ ነገር ማኔጅ ለማድረግ ይደመጣል ስትጠነቀቂና እሱ ሁሉ በጣም የሚደነቅ ነው እንደዚህ ያለ ዘፈን የጥላሁን ገሰሰ አይነት ዘፈን ትንፋሽ በጣም የሚፈልግ በጣም ብዙ ኦርናመንቶች ጌጣጌጦች አሉት ሬንጁ ሰፊ የሆነ አይነት ዘፈን ለሴት ከባድ ነው ብዙ እንደዚህ ያሉ ዘፋኞችም የሉምና በጣም ብዙ ይጣበቃል ካንቺ በተጨማሪ ውበት ላይ አሁንም እየተጠነቀቅሽ ማረፊያዎች ጋር አስበሽበት ስትጠነቀቂ ይደመጥ ነበርና ውበትና ስሜቱን ሞር በቃ ከራስሽ ጋር በደንብ ወደ ውስጥ አድርገሽ ውበትና ስሜት ላይ ነው እኔ ደግሞ የበለጠ አሁንም ገፍተሽ እንድትሰሪ የምለው እኔ ጋርም ያለሽ ተመሳሳይ ነጥብ ነው 9950